በጣም ጎበዝ ገበሬ ቴማስፈራራታ ስታማሙቅ ለቃትሬቶቹ ለማስፈራራት ፊታቸው ላይ እግር ኳስ ሮናልዶ እንደገ በጣም ነው የሚደግፈው ጓደኛ አርጌ ብዙም መንገድ ወሰደኝ በላይ በላይ ወላሽ ይባላል በሩጫ ዘመኔ ኦሎምፒክ ሲድኒ አንድ ሚሊዮን ተከፍሎኝ ሙሉን ሳልቀበል ሰርጀሪ ሆንኩበት ጥላውን ገሰሰ ከውጪ ማይክል በአትሌቲክስ አይሌን በትርፍ ጊዜ መጽሐፋም አነባለሁ በቀን ከሁለት ሺህ እንዳው ነፍሳቸውን ይማርና ማንዴላን ባይሞቱ ማንዴላን ባለቤቴ ጋር ቤተሰቦች አይ ምንም ጥያቄ የለ ንሳ ነው አመገባው ሌሊሳ አንድ ስቴፕ መጥቷል አሁን ከደገመ ኦሎምፒኩን እሱ ይተካኛል ብዬ አስባለሁ በእውነት ለመናገር እኔ ሩጫ ፈርቼ አላውቅም ኃይለ ገብረስላሴ ቱራሽ ድባባ አስቴር አወቀ ስጋ ምግቦች በቤተሰብ ውስጥ የመጀመሪያ ስሜ ቱሩ ወይም ቱሩፋት መርሰዲስ